ሰላም ሰላም ጤና ይስጥልኝ ለእናንተ ይሁን እንዴት ናችሁ በያላችሁበት ሰላም የዓለም ዳርቻ ሁሉ ሰላም ይብዛላችሁ። ዛሬ ደግሞ ሁለት አይነት ውህድ ይዤላችሁ መጥቻለሁ። ለፊታችን ለተሸበሸበ ፊትና እንዲሁም ደግሞ ሸካራ ለሆነ ፊታችን ለቡግር ለማዲያት እነሱ ነገሮች ፊታችን በአጠቃላይ ከሁሉም ነገር ነፃ የሚያደርግልን በጣም አሪፍ ሁለት ውህዶችን ይዤላችሁ መጥቻለሁ ማለት ነው። እነሱም እንደሆኑ አብራችሁ እስከ ፍጻሜ ድረስ ቆዩ። ሰላም ሰላም ጤና ይስጥልኝ እንዴት ናችሁ በያላችሁበት የዓለም ዳርቻ ሁሉ ሰላም ፍቅር ደስታ መትረፍረፍ ከእናንተ ጋር እንዲሆን እየተመኘሁላችሁ ዛሬ ደግሞ እንደተለመደው ለእናንተ ይጠቅማል ብዬ ያሰብኩትን አዲስ ወይም ደግሞ ለየት ያለ ነገር ይዤላችሁ መጥቻለሁ። በጣም አሪፍ ነው እርግጠኛ ነኝ ሁላችሁም ተወዱታላችሁ ሞክሩትኝ እላለሁ። እሱም ደግሞ ለፊታችን ሽፍታ ፊታችን እንግዲህ ብዙ ጊዜ ሽፍ ይልብናል እና ለፊታችን ሽፍታና ጥራት የሚሆን ሁለት አይነት ነገር ነው ይዤላችሁ የመጣው ሁለት ውህድ ነው። ቪዲዮ እስከ ፍጻሜ ድረስ ከተከታተላችሁ ያው ማንነቱን ታውቁታላችሁ ማለት ነው። መልካም ከዛ በፊት ግን ለማታውቁኝ ዛሬ ገና የመጣችሁ አዲስ ካላችሁ ትህትና እባላለሁ። እንኳን ደህና መጣችሁ ወደ ዩቲዩብ ቻናሌ። ወዳችሁ ፈቅዳችሁ ቤተሰብ መሆን ከፈለጋችሁ ሰብስክራይብ የሚለውን ተጫኑ። የደወል ምልክቱን በማጥቆር ደግሞ በየጊዜው የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ አድርጉ። ቪዲዮውን ከወደዳችሁት ላይክ እና ሼር ማድረግ እንዳትረሱ፣ ምክንያቱም እኔንም ጓደኞቻችሁን ትጠቅማላችሁ ማለት ነው። ሼር ስታደርጉ ከዛ በተረፈ ደግሞ ተጠቅማችሁ ለውጥ ያመጣላችሁ ልጆች አብሶም ደግሞ ኮሜንት ላይ ብትጽፉልኝ እጅግ በጣም ደስተኛ ሆናለሁ። ሌሎች ልጆች መጠቀም እየፈለጉ ነገር ግን ከመፍራት አንፃር የማይጠቀሙ ልጆች አሉና እነሱ የመጠቀም አይነት ነገር ይኖራልኝ ማለት ነው። ስለዚህ ለውጥ ያመጣላችሁ ልጆች ተጠቅማችሁ ኮሜንት ላይ ጻፉልኝ። እኔ ብቻ አይደለም የሰራሁት ከዚህ በፊት በተለያዩ ቪዲዮዎች ተሰርቷልኝ በተለያዩ ዩቲዩበሮች። ስለዚህ ግን ማታውቁት ካላችሁ ብዬ ነው። መልካም አሁን ከዚህ ጋር እንደምታዩተኝ ሁለት ነገር ነው የምሰራላችሁ ብያችኋለሁ። በመጀመሪያ ሽንኩርት ያስፈልገናል። ቀይ ሽንኩርት አንድ ነው የሚያስፈልገን። አንድ ቀይ ሽንኩርት ያስፈልገኛል። እልጠዋለሁ። በጣም ይቅርታ ነባር ቤተሰቦችም እንኳን ደህና ቆያችሁ። አዲስ የመጣችሁ ነው ብዬ ነበረ ማለት ነው እና ነባር ቤተሰቦችም ደግሞ እንኳን ደህና ቆያችሁ ይያችሁ። አሁን ቀጥታ መፋቂያ ያስፈልጋችኋል እና ሽንኩርቱን በዚህ ታስቆታላችሁ። ትልቅ ያስፈልጋችሁ ትንሽ ነው የሚያስፈልጋችሁ። እንደዚህ አድርጋችሁ ተለቅ ያሉትን እንደገና ለመፍጨት ሞክሩ። እንደዚህ አታረጉና አሁን እንደምታዩተኝ ሽንኩርቱን ፈጭቼዋለሁ ወይም ደግሞ እንትን ብያዋለሁ ማለት ነው። በሁለተኛ ነገር ደግሞ የሚያስፈልገን ሎሚ ነው። ሎሚ እንደነገርኳችሁ ሁሉ ጊዜ መጠቀም ግዴታ የለውም። ሎሚ ግን ከቻላችሁ ትንሽ ያው እንደተለመደው 2-3 ጠብታ ነው የምንጨምር። 1 2 3 4 5 እና በትንሿ ትንሽ ሎሚ እንጨምራለን። ለምሳሌ ሎሚ ካበዛችሁ ጥሩ አይመጣም ማለት ነው። ከዛ እንቁላል ያስፈልገናል። አንድ እንቁላል ምን ያስፈልገን ውስጡ ወይም ደግሞ ቢጫው ነው ማለት ነው። እንደዚህ አድርጋችሁ ቢጫውን ብቻ ከዚህ ጋር እንጨምራለን። ይሄን ደግሞ አሁን ሌላ ነገር እንሰራበታለን። እዚህ ጋር ላስቀምጠው። በመጀመሪያ ይሄን ልጨርስላችሁና እንትን እንላለን ማለት ነው። አሁን በቀጥታ
እንደዛ አድርጋችሁ ይሄን በደንብ አድርጋችሁ ታዋህዱታላችሁ ማለት ነው። ከዛ እዚህ ጋር የምታዩትኝ ይታያችኋል ብዬ አስባለሁ እርድ ነው ማለት ነው። ስለዚህ እርድ በነገራችን ላይ ቆይ በትንሿ ማንኪያ ልለካላችሁ ለእናንተ እንድታውቃችሁ። እቺ ማንኪያ አለች በትንሿ የሾርባ ማንኪያ አንድ ሙሉ እንጠቀማለን ማለት ነው። አንድ ሙሉ እንጠቀማለን። እና ትንሽ ጨምርበታለሁ ቀጠን ስላለ ማለት ነው። ግማሽ ብላችሁ ያዙተኝ አንድና ግማሽ በትንሿ ማለት ነው። ያው ስለወፈረ ስለቀጠነብኝ ነው እንጂ ወፍራም ከሆነ ችግር የለውም። በጣም አጥቃችሁ እንትን አትበሉትኝ። እንደዚህ አድርጋችሁ ካዋሃዳችሁ በኋላ ከዚህ ጋር ደግሞ ትንሽ ማር ያስፈልገናል። ማር በትንሹ አናግራ ይሄን ያህል ማር እንጠቀማለን። አሁን ይሄን ይመስላል ማለት ነው። በደንብ አድርጋችሁ አዋህዱተኝ። አሁን አንደኛው መንገድ ይሄ ነው ማለት ነው። ሁለተኛው መንገድ ደግሞ አሳያችኋለሁ። ሁለት አይነት ስለሆነ ማሳያችሁ ቪዲዮ እንዳይረዝም ፈጠን ባረገው የተሻለ ነው ብዬ ስላሰብኩኝ ነው። ይሄን እዚህ ጋር አስቀምጥና አሁን ይሄን አያስፈልገኝም። የሚያስፈልገኝ ሌላ ነገር ነው። አሁን በቀጥታ ይሄ እንደምታዩትኝ ከዚህ ጋር የቀድሞ እንቁላሉ አስኳል ማለት ነው። እንትን ውሃው ይሄን ይመስላል እና ይሄንን ነገር እንጠቀማለን። አሁን እንደምታዩትኝ እንቁላሉ እንትን ይሄው ከዚህ ጋር እንደምታዩት ነው እና ትንሽ ከቀድሞም ሎሚ እንጨምርበታለን። ከዚህ ጋር ትንሽ እንደነገርኳችሁ በትንሹ ነው ሎሚ እናበዛም። ይሄው በትንሹ እኔ አላበዛም ሎሚ። እናንተም የማይመቻችሁ ሎሚ ካላችሁ ደግሞ ከእናንተ ጭራሹ አለመጠቀም ትችላላችሁ ማለት ነው። አሁን የሚያስፈልገን ቫዝሊን ነው። ቫዝሊን ሁላችሁም ታውቁታላችሁ። ስለዚህ ትንሽ ቫዝሊን እንጠቀማለን ማለት ነው እና ትንሽ ቫዝሊን እንጠቀም። ይሄንም ያህል ቫዝሊን እጠቀማለሁ። ይሄንን ሁለቱን ለማዋሃድ እሞክራለሁ ማለት ነው። እንደምታውቁት ቫዝሊን ለማዋሃድ ሻይልም ብዙ ጊዜ በዚህ ስትሉት በዛ ነው የሚል ያስቸግራል ትንሽ፣ ግን ሁለቱ ይዋሃዳል ዞሮ ዞሮ ማለት ነው። ልክ እንደዚህ አድርጋችሁ ይታያችኋል ብዬ አስባለሁ። በደንብ መዋሃድ አለበት። እናንተ በደንብ አዋሃዱትኛው መቼም አይጠፋችሁም። በደንብ ይሄ እስኪዋሃድ ድረስ እንትን ትሉታላችሁ ማለት ነው። ይሄ እንግዲህ እንደምታው ለፊት ማለስለስና ለፊታችን በጣም ጥርት ነው የሚያደርግልኝ። ይሄኛውም ደግሞ ለፊታችን ለሽፍታው እንዲሁም ደግሞ ለቡገርና ለማዲያት ሁላ ይሆናል። በጣም አሪፍ ነው። እርግጠኛ ነኝ ትወዱታላችሁ ብዬ አስባለሁ። እርግጠኛ ነኝ በጣም ትወዱታላችሁ። በጣም በብዙ በሚሊዮኖች ነው የተወደደ እና እኔ አዲስ አሁን ገና እየሰራው ሳይሆን ሌሎችም የተሰሩት ስላሉ እና ይሄን ይመስላል ማለት ነው። አሁን በቀጥታ ተጠቃቀሙ። ይሄንን እንደምታዩትኝ ቀጥታ እንትን ፊታችሁ ላይ ማለት ነው የምትቀቡትኝ እና የተቀባሁ ባሳያችሁ የተሻለ ነው ብዬ አስባለሁ። ይሄንን በደንብ ታዋህዱታላችሁ። ስለዚህ ሁለቱን እንደዚህ አድርጌ አዘጋጅቼ ጨርሻለሁ። አሁን በቀጥታ አንደኛውን ነው የተቀባው ማሳያችሁ። ምክንያቱም ሁለቱንም አንድ ላይ ተቀብቼ ባሳያችሁ ምንም ልዩነት ወይም ደግሞ ፋይዳ ሊኖረው ስለማይችል በቀጥታ እናንተ የምታደርጉታኝ
ከማንኛውም ነገር ከመጠቀማችሁ በፊት ከእጃችሁ ላይ እዚህ ጋር እንድትሞክሩት ብዙ ጊዜ ጠይቃችኋለሁ እና አሁን በቀጥታ ይሄን እንደምታዩት ከዚህ ላይ እንዲታሽታላችሁ። ሰላም በድጋሜ ተመልሼ መጥቻለሁ። አሁን ደግሞ ከናንተ ጋር ያዋሃድኩትን ወይም ደግሞ ከናንተ ጋር የሰራሁትን ውህድ ሁለት ነው እንግዲህ ይሄን አንደኛውና ይሄ ደግሞ ሁለተኛው ነው ማለት ነው። አሁን እሱን እየተቀባው አሳያችኋለሁ። አንደኛውን ከፊቴ ላይ እቀባለሁ፣ ሁለተኛውን ደግሞ ከእጄ ላይ አሳያችኋለሁ ማለት ነው። ስለዚህ በእርግጠኝነት ይሄንን እንድቀባላችሁ እንደምትፈልጉ ሙሉ ፐርሰንት እርግጠኛ ነኝ። ሽንኩርት ስላለበትን ስለሚደብራችሁ። ይሄኛው ደግሞ እንቁላልና ትኑ ያዘጋጀሁት ነው ማለት ነው። ይሄን ይመስላል ማለት ነው። ስለዚህ እናንተ አንደኛውን ትቀባላችሁ ማለት ነው። እንደ ሁለቱን የሰራውላችሁ ሁለቱን አይነት መንገድ ሰራ የተሻለ ነው በሚለው ነው። ስለዚህ አሁን ይሄ ከእናንተ ጋር ያዋሃድኩት አለ። ይሄንን በቀጥታ በደንብ ከተዋሃደ በኋላ ካዋሃዳችሁት በቀጥታ ትቀባላችሁ ፊታችሁን ማለት ነው። እና እንዲያረጋችሁ ሁሉም ቦታ አድርሱታል። ብሩሽ ቢኖራችሁና በብሩሽ ትቀቡት የተሻለ ነው፣ ግን ያበጃችሁት መቀባት ትችላላችሁ። ከዚህ ውስጥ የጨመርኩት ነገር እንዳያችሁት ሳይድ ኢፌክት የሆነ ነገር ምንም የለውም። ሁሉም ለምግብነት የሚውል ነገር ነው። ትንሽ ሽንኩርት ነው አዲስ የሚሆንባችሁ። በጣም አሪፍ ነው። እርግጠኛ ነኝ ትወዱታላችሁ። ሽፍ ላለባችሁ ፊታችሁ፣ እንዲሁም ደግሞ ለተሸበሸበ ፊታችን ራሱ በጣም አሪፍ ነው። ከተቀባን በኋላ ደግሞ ስክራብ ልናደርገው ግድ ይለናል ማለት ነው። መቀባት ብቻ ሳይሆን ስክራብ እናደርገዋለን ማለት ነው። እነዚህ አድርገን በተደጋጋሚ ቀን ለውጥ እስክናይበት ድረስ ልንጠቀመው ይገባል። በሳምንት ድረስ ብትጠቀሙት አብሶም በጣም አሪፍ ነው። ልክ እንደዚህ አድርጋችሁ ከተቀባችሁ በኋላ ስክራብ አድርጉት በዚህ አይነት መልኩ። እና እንደዚህ አድርጋችሁ ሁሉንም ተቀውታይ በጣም አሪፍ ነው። እርግጠኛ ነኝ ትወዱታላችሁ። አሁን በዚህ አይነት መንገድ እኔ እንደምታዩት ሁሉንም ቦታ ተቀብቼዋለሁ። እንደዚህ አድርጋችሁ ከተቀባችሁ በኋላ ለ5 ደቂቃ ያክል በደንብ አድርጋችሁ እሹታኝ ወይም ደግሞ ስክራብ አድርጉታኝ። ፊታችን ስክራብ ማድረግ ፊታችን ለመሸብሸብ አያደርግም ማለት ነው። ወይም ደግሞ ፊታችን ሊሸበሸብብን አይችልም። አሁን እንደዚህ አድርጌ ለ5 ደቂቃ ያክል ስክራብ ካረኩ በኋላ ለ20 ደቂቃ ያክል አቆየዋለሁ። ከ20 ደቂቃ በኋላ እታጠበዋለሁ ማለት ነው። ስለዚህ ይሄኛውን ውህድ ደግሞ ልቀባላችሁ የምችለው እጄ ልቀባላችሁ፣ ምክንያቱም ሁለቱን በአንድ ጊዜ ተቀብቼ ባሳያችሁ ያው ለውጡ እንደዚህ ነው ልላችሁ ስለማልችል፣ ግን ስቀባ ሳይድ ኢፌክት አለ ወይስ የለውም የሚለውን ነገር እንድታውቁ ወይም ደግሞ ካልተቀባው ይሄ ውሸት ሊሆን ይችላል እንዳትሉ በሚለው ነው ተቀባውላችሁ። አወራችሁ ቆይ ሰላማችሁ ይብዛ። በድጋሚ ተመልሼ መጥቻለሁ ከ20 ደቂቃ በኋላ። አሁን ደግሞ በጣም ጥራት አለው አሪፍ ነው። እንግዲህ ልክ ታጥቤ ነው እዚህ ጋር የመጣሁት እና ይሄን ይመስላል ማለት ነው። በጣም አሪፍ ነው። እርግጠኛ ነኝ ሁላችሁም ትወዱታላችሁ። ነጭ ማድረግ ራሱ ባህሪ ያለው ከኔ ከጥቁረት ላይ እንግዲህ ያለውን ነገር ብታዩት በጣም የተሻለ ነው። እርግጠኛ ነኝ ሁላችሁም ትወዱታላችሁ። ሞክሩታኝ። አሁን ደግሞ በቀጥታ ማሳያችሁ እንግዲህ ይሄኛውን ደግሞ ሳትቀቢው እንዳትሉኝ፣ ይሄኛውን ከፍቴ ላይ ልቀባው አልችልም። አሁን ይሄኛውን ስለተቀባው ሁለቱንም በአንዴ ብቀባው ምንም አይነት እንትን የለውም፣ ግን ምንም አይነት ሳይድ ኢፌክት የለውም። በባለፈውም ስለ ቫዝሊንም ሰርቼላችኋለሁ፣ ስለ እንቁላልም ደግሞ ሰርቼላችሁ ስለማቅ እሱን በቀጥታ ከእጃችሁ ላይ እሞክርላችኋለሁ ማለት ነው። ከዚህ ላይ አሁን በቀጥታ ከእጃችሁ እዚህ ጋር መቀባት ትችላላችሁ። በነገራችን ላይ ማንኛውም ውህድ ሰርታችሁ ከዚህ ጋር በመጀመሪያ ብትሞክሩት የተሻለ ነው። ስለዚህ ይሄንን በቀጥታ ከዚህ ጋር እንደዚህ አድርጋችሁ ስክራብ ማድረግ ነው ያለባችሁ ማለት ነው። ልክ እንደዚህ ማለት ፊታችሁ ላይ ማለት ነው። እዚህ ጋር በደንብ እንደዚህ አድርጋችሁ ስክራብ አድርጉተኝ። ፊታችሁን ጽድት ነው የሚያደርገው፣ በዛ ላይ ለስላሳ ይሆናል። እንደዚህ አድርጋችሁ ይሄን ደግሞ ለ3 ደቂቃ ያክል ስክራብ አድርጉትና ከዛም በኋላ ያው ታጠባላችሁ። በተደጋጋሚ ቀን ሞክሩተኝ። በጣም አሪፍ ነው። ሁለቱም የሚጎዳ ነገር የለውም፣ ሳይድ ኢፌክት የለውም። ሞክሩተኝ፣ ተጠቀሙተኝ። ለውጥ ያወጣላችሁ ኮሜንት ላይ ጻፉልኝ። ከዛ ተረፈ ደግሞ በሌላ ቪዲዮ እስክንገናኝ መልካም ጊዜ መልካም ቆይታ ይሆንላችሁ።